መጣሽ ሙችላ ሰላም የዩቲዩብ ቤተሰቦቼ እንደምን ናችሁ? እንኳን ወደዚህ ቪዲዮ በሰላም ተመልሳችሁ መጣችሁ። ለዚህ ቻናል አዲስ ለሆናችሁ ስሜ ሊሊ ይባላል። የብሬን ኢንጁሪ ዩኒት ነርስ ነኝ እና ደግሞ የሁለት ልጆች እናት ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ለእናቶች ጥሩ ልምዶች የምላቸውን እነግራችኋለሁ እና ደግሞ ቁጭ ብዬ ከምነግራችሁ ከልጆቼ ጋር በእረፍት ቀን ያሳለፍኩትን ቀን ሪኮርድ አድርጌ በዛው ላውራችሁ ብዬ እንደዛ ነው ይዤ የመጣሁት። እንከታተል። አንድ እኔ በጣም ከሚያስፈልግ ከምለው ልምዶች ውስጥ ማታ ማታ ላይ ሁልጊዜ እቤታችንን ቢደክመን ራሱ እቤታችንን አነሳስተን አብሶ ደግሞ ኪችናችንን ሁልጊዜ አጸዳድተን እራት ከበላን በኋላ እቃዎቻችንን አጣጥበን መተኛት፣ ጠዋት ስንነሳ ልክ እንደ ስጦታ ለራሳችን እንደሰጠን አድርጋችሁ አስቡት። በጣም ነው ደስ የሚለው እና ልክ አይምሮ ራሱ አካባቢያችሁ ንጹህ ከሆነ አይምሮ ንጹህ ይሆናል ይባላል እና እውነት ነው። በቃ ልክ አይምሯችን ራሱ ንጹህ ሆኖ እንደ አዲስ እንድንጀምር ይረዳናል። እና ደግሞ ጥሩ ሌላ ልምድ ከዚህ ጋር በተያያዘ ይሄ የእናት ሪስፖንሲቢሊቲ ብቻ አይደለም፣ ሁሉም ቤት ውስጥ ያለው ሰው በሙላ መርዳት ይችላል። ትናንሽ ልጆችም ካሏችሁ ለሁሉም ትናንሽ ነገር እንዲሰሩ መስጠት። የኔ ልጅ አሁን 4 ዓመቱ ነው። እቃውን የራሱን ክፍል እና ደግሞ ሌላም አውጥቶ የሚጫወትባቸው መጫወታዎች ካሉ ሁሉንም እንዲያነሳሳ እንነግረዋለን። እኔና ባለቤቴ ልክ ተነስተን የምናጸዳበት ሰዓት ላይ እሱንም እንነግረዋለን። ሶ ሁላችንም ነን የምናጸዳው ማለት ነው። ሊየም ብቻ ነው የማያጸዳው፣ እሱም ገና ይደርስለታል። እና ቤተሰቡን ሁላ ኢንቮልቭ ማድረግ ጥሩ ነው፣ ጥሩ የሆነ ልምድ ነው። ሌላ ደግሞ እናቶች ከልጆቻችሁ ጠዋት ጠዋት ላይ ትንሽ ቀደም ብላችሁ መነሳት ከቻላችሁ በጣም ጥሩ ነው። 30 ደቂቃም ቢሆን ማለት ነው ከነሱ ቀደም ብላችሁ ተነስታችሁ ለራሳችሁ የሆነ ሰዓት ከራሳችሁ ጋር ማሳለፍ በጣም አስፈላጊ ነው። ምክንያቱም አንዴ ልጆች ከተነሱ ታውቃላችሁ ሀሳባችሁ ወደ የቦታው ነው የሚሆነው እና ጠዋት ተነስታችሁ ማታ ያልጨረሳችሁትን ነገር መጨረስ፣ ቡና ጠጪ ከሆናችሁ ቡናችሁን አፍልታችሁ ቁጭ ብላችሁ መጽሐፍ ቅዱሳችሁን ማንበብ፣ እናንተ የሚያስደስታችሁን ነገር ለብቻችሁ ማድረግ በጣም አስፈላጊ ነው። ከዛ በኋላ ቀናችሁ ፕሮዳክቲቭ ውጤታማ እንዲሆን፣ ምክንያቱም ጭንቅላታችሁ ንጹህ ሆኖ እንዲጀምር ይረዳችኋል እና ስልካችሁን ቁጭ አርጋችሁ እኔ ብዙ ጊዜ ባክግራውንድ እንደዚህ ክላሲካል ከፍትና አጽድቼ ያጨረስኩት ካለ እንደዚህ አጸዳዳለው። በቃ የልጆቼ ምግብ ከመስራቴ በፊት እንደዚህ ሳረግ በጣም ነው ደስ የሚለኝ። አሁን ሊየምን ምግብ እናብላ። እንዴ
ቻው። ትላንት ማታ ይሄን ራት እየሰራው ከባለቤቴ ጋር ያወራ ነው ልንገራችሁ። ሁልጊዜ ባለቤቴ አንድ የሚለኝ ነገር አለ። አንቺ ደስተኛ ስትሆኚ ሁላችንም ደስተኛ ነን፣ ቤቱ በጣም ፍክት ይላል፣ ልጆቹ ደስተኞች ናቸው እና አንቺ ደስተኛ ሁኚልን ይለኛል። እና በጣም በጣም ትክክል ነው። እኔ ልክ እናቶች እኛ ሙሉ ስንሆን ስሜታችን ሁላ ደስ የሚል ሲሆን ቤቱ ሁላ ደስ ያለ ስሜት ይኖረዋል። እና ይህንን ልነግራቸው የፈለኩበት ምክንያት እኛ እናቶች ቀድመን ሁልጊዜ ስለ ልጆቻችን ነው የምናስበው። ጠዋት ተነስተን ለልጅ ምን ልስራለት ነው የምናስበው። እና ራሳችንን በጣም ራሳችንን መጠበቅ አለብን። ይህንን ስል ደግሞ ስለ ሰውነት ብቻ ሳይሆን የጭንቅላታችንን ጤንነት ራሱ በጣም ለራሳችን ጊዜ መስጠት አለብን። እንደዛ ስናደርግ ነው ለልጆቻችንም ሙሉ የምንሆንላቸው፣ ልጆቻችንም ደስተኛ የሚሆኑት፣ ባለቤታችን ደስተኛ የሚሆነው። ሁሉን ደስተኛ ለማድረግ መጀመሪያ ቀድመን ራሳችንን መንከባከብ አለብን እና እሱን አትርሱ። እና ጠዋት ጠዋት ላይ እንዳልኳችሁ ቁርስ ስሰራ ለልጆቹ ብቻ ሳይሆን ልጄን ትንሹን ካስተኛሁኝ በኋላ ትልቁም የዛ ሰዓት ላይ ይበላል። ከዛ በኋላ እኔ ተረጋግቼ ቁርስ እሰራለሁ እና የዛሬ ቁርሴ የትላንት ማታ የተረፈውን ፓስታ ወስጄ በዛ ኦምሌት ነው የሰራሁት። እና ደግሞ ጠዋት ጠዋት ላይ ቁርስ ስንበላ ውሃ መጠጣት እንዳንረሳ፣ ምክንያቱም ሌሊቱን በሙላ ተኝተን ስናደር ምንም ሳንጠጣ ነው ያደር ነው እና ጠዋት ስንነሳ የሽንት ቧንቧችንን ፍለሽ ለማድረግ ሰውነታችን ኤነርጂ እንዲኖረው አንድ ብርጭቆ ውሃ ከቡና በፊትም ማለት ነው አንድ ብርጭቆ ውሃ በጣም መጠጣት አስፈላጊ ነው። ትላልቅ ልጆች ላሏችሁ እናቶች ደግሞ አሁን ከአንድ አመት በኋላ የኔ ልጅ አሁን ከአራት አመት ወደ አምስት አመት እየገባ ነው እና በዛ እድሜ ያሉ ልጆች አቴንሽን ስፓናቸው ረዥም የሆነው እና ደግሞ ጭንቅላታቸው በጣም ክፍተት ያለው ጠዋት ጠዋት ላይ ነው፣ ጠዋት ቁርስ ከበሉ በኋላ። ስለዚህ ጠዋት ጠዋት ላይ በጭራሽ ቲቪ አለማሳየት፣ እዚህ ቲቪ ሬዲዮ እንትን ላይ አይፓድ ላይ ምናምን ቁጭ አለማድረግ፣ ከዛ ይልቅ ትንሽ በራሳችሁ ትንሽ ነገር አሳይታችኋቸው። ለምሳሌ አራት አመት ልጅ መጻፍና ማንበብ እየተማረ ነው። ስለዚህ ብዙ ጊዜ ብላክቦርዱን አምጥቼ ትንሽ እጽፍለትና አሳየዋለሁ፣ ከዛ ሆምወርክ ሰጠዋለሁ እና በጣም ደስ ይለዋል። ለብዙ ሰዓት ቁጭ ብሎ የሚሰራልኝ ጠዋት ጠዋት ላይ ነው እና ጠዋት ጠዋትን ለማስተማር ተጠቀሙት። እና ደግሞ ቢዚ በምትሆኑበት ሰዓት እንኳን አጠገባችሁ አርጋችኋቸው የምትሰሩትን እየሰራችሁ እራት የምትሰሩም ከሆነ እኔ አሁን እራት እየሰራው አጠገቤ አድርጌው ይህንን ሳል ብዬ እሰጠዋለሁ። ወይም ደግሞ ክፍል መጫወትም ከፈለገ ለቀዋለሁ፣ ሄዶ እንዲጫወት አድርገዋለሁ። እና መከታተል ይሄ ቲቪ ላይ ሁልጊዜ ቁጭ የሚሉ ልጆች ሁልጊዜ አይማሩም። በእርግጥ ቲቪ ላይ አስተማሪ የሆኑ ፕሮግራሞች አሉ። ከቲቪ አሁን በጣም ትንሽ ልጅ ሆኖ ሉከስ ከቲቪ ቁጥርን መቁጠር ኤቢሲዲን ከቲቪ ላይ ከሚያስተምሩ ልጆች ነው የለመደው። ነገር ግን ይሄ ዝም ብሎ ሙቪ የሆነ ነገር ሁልጊዜ እሱ ላይ ቁጭ የሚሉ ከሆነ አይማሩም እና ጭንቅላታቸው አሁን በጣም የሚያድግበት ሰዓት ስለሆነ አጠገባችን ቁጭ አድርገን ብናስተምራቸው ይሻላል።
እና ደግሞ ለልጆቻችን እኛንም ያስደስቱን ነገሮችን ለነሱ ማስተማር በጣም አስፈላጊ ነው። ምክንያቱም በኋላ ላይ እሱ ነው ሜሞሪ የሚፈጥረው አብራቸው ዘልቆ የሚቀረውና እኔ አሁን ፀሐይ ስትወጣ ማየት በጣም ነው የምወደው፣ ፀሐይ ስትጠልቅ ማየት በጣም ነው የምወደውና እኔ እንደምወድ ስለሚያይ እኔ ደስ ሲለኝ ስለሚያይ ልጄ እሱ ራሱ እኔ ቢዚ ሆኜ ከሆነ እጅን ወስዶ ያሳየኛልና እንደዚህ አይነት ነገሮችን ለልጆቻችን ማስተማር በጣም አስፈላጊ ነው። እኔ አሁን ማዘር ድሮ ማለት ነው ልጆች ሆነን ኮከቦች ጨረቃ እያየን ተረት ተረት ትነግረን ነበር እና በቃ መቼም እስከ መቼም ማረሰው ነገር ማለት ነው። በጣም ደስ የሚለኝ ሜሞሪ ቢኖር እሱ ነው። አሁን እንደዚህ አይነት ሜሞሪዎች ከልጆቻችን ጋር መፍጠር አለብን እና ልጆቻችሁን ሁሉም ሰው ደስ የሚያሰኘው ነገር ደግሞ ሁሉም ሰው የተለያየ ነው። የእናንተን ደስታ ከነሱ ጋር ሼር ማድረግ በጣም እና መናገር በቃል አውጥቶ ማስረዳት ስለ እግዚአብሔር ልነግረው የምችለው ልጄን ማስረዳው ሰማይ ያየው ነው፣ የእግዚአብሔር ቤት እዛ ነው እያልኩ ስነግረው ደስ ብሎት ይሰማኛል። እና በኋላ ላይ የማይረሱትን ሜሞሪ መፍጠር መቻል አለብን። መጣሽ መጣሽ ሙችላ ቡቡ ሃይ ቤቢ ቡጅላይ እኔ ቡጅላ ሃይ ቤቢ ሌላ ይህንን ቪዲዮ ከመጨረሴ በፊት በጣም ሌላ አስፈላጊ የምለው ልምድ ቢኖር ምግብ የምትበሉበት ሰዓት፣ ልጆች ምግብ የሚበሉበት ሰዓት ላይ ሁልጊዜ ቲቪ ማጥፋት በጣም አስፈላጊ ነው። አብሶ ሁላችሁም ባላችሁበት ሰዓት፣ እኛውን እራት ሰዓት ላይ ሁላችንም ስላለን ሁላችንም ተሰብስበን ቲቪ እናጠፋለን፣ ስለ ቀናችን እናወራለን። እንደዚህ አይነት ኢንትራክሽን በጣም ልጆች ያስፈልጋቸዋል እና እሱ በጣም ጥሩ ልምድ ነው። ከመጀመሪያ ማስለመድ በጣም አስፈላጊ ነው። እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ቀናችንን አብራችሁ ስላሳለፋችሁ በጣም እናመሰግናለን። ኮሜንት ሴክሽን ላይ ሄዳችሁ እናንተ የምታሳልፉ እናንተ ያላችሁ ልምድ ጥሩ የምትላቸውን ልምዶች ከታች ኮሜንት ሴክሽን ላይ ታውልን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በጣም በጣም አመሰግናለሁ። በሚቀጥለው ቅዳሜ ደግሞ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። I get you.